ሰላም ሰላም ውድ የብሩ ሂታ ተመልካቾቻችን እንደምን አላችሁ? በዛሬው ቪዲዮአችን ደግሞ 3 ምርጥ ምርጥ የወንጀል እንቆቅልሾችን ይዤላችሁ ቀርቤያለሁ። እኔን እስከዛሬ በቪዲዮ አታቆኝም በድምጽ ብቻ ነበር መታቆኝ፣ ዛሬ በቪዲዮ መጥቻለሁ። ቻናላችንን ሰብስክራይብ ያደረጋችሁ እንቆቅልሾቻችንን እንድትከታተሉ ጋብዛችኋለሁ። መልካም ቆይታ ይሁንላችሁ። ፒስ። የመጀመሪያው እንቆቅልሽ በአንድ አነስተኛ መንደር ውስጥ የሚኖሩ 3 ሴት ህጻናት በአንድ ሳምንት ውስጥ ጠፉ። ፖሊስ ልጆቹ ሊገኙበት ይችላሉ የተባለውን ቦታ ሁሉ ቢፈልግም ልጆቹ ሊገኙ አልቻሉ። ነገር ግን በአካባቢው ምናልባት ልጆቹ ሞተው ሊሆን ይችላል የሚል ወሬ መናፈስ ጀመረ። ከሁለት ሳምንት በኋላ በድጋሚ ሌላ ተመሳሳይ እድሜ ላይ የምትገኝ አንዲት ሴት ልጅ ጠፋች። አንድ ሴት ለፖሊስ ስልክ ደውላ ማንዴላ የተባለ ጎረቤቷ ጠፋች የተባለችውን ልጅ ይዞ በዛው ቀን መመልከቷንና ምናልባትም አጋቹ እሱ ሊሆን እንደሚችል ጥርጣሬዋን ለፖሊስ ገለጸች። ፖሊስም ወዲያውኑ የመፈተሻ ፍቃድ ይዞ ወደ ተባለው መኖሪያ ቤት ሄደ። ፖሊሶቹ ገና ቤቱን መፈተሽ ከመጀመራቸው ማንዴላን በቁጥጥር ስር አዋሉት። ለምን? ይህንን ጥያቄ ለመመለስ 15 ሰከንድ አላችሁ። ሰዓት አልቋል ተመልካቾቻችን። ምክንያቱም ማንዴላ በሳሎን ውስጥ ልክ የጠፉትን ልጆች የሚመስሉ 3 አሻንጉሊቶችን አንጠልጥሎ በመገኘቱ። ውድ ተመልካቾቻችን፣ አሁን ደግሞ ወደ ሁለተኛው ጥያቄ እናልፋለን። አንድ ቀን ወደ ፖሊስ ጣቢያ ካልታወቀ ሰው ስልክ ተደወለ። አንድ አደንዛዥ እጽ በማዘዋወር ወንጀል የሚፈለግ ከባድ ወንጀለኛ ከሀገር ለመውጣት ወደ ኤርፖርት በማምራት ላይ እንዳለ ጥቆማ ተሰጣቸው። ፖሊሶቹም ቀድሞ በኤርፖርቱ በመገኘት ከወንጀለኛው የቀድሞ ምስል ጋር የሚመሳሰሉ 3 ተጠርጣሪዎችን ይዘው ሻንጣቸውን ሲበረብሩ በመጀመሪያው ተጠርጣሪ ሻንጣ ላይ ይሄ ተገኘ። በሁለተኛው ተጠርጣሪ ሻንጣ ውስጥ ደግሞ ይሄ ተገኘ። በሶስተኛው ተጠርጣሪ ሻንጣ ውስጥ ደግሞ ይሄ ተገኘ። ታዲያ እናንተ ዋናው ተጠርጣሪ ማን ነው ትላላችሁ? ተፈላጊው ወንጀለኛ ይሄ አይነ ስውር ነው። ምክንያቱም የእውነት አይነ ስውር ቢሆን ኖሮ ይሄ የእጅ ባትሪ ምንም አይሰራለትም ነበረ። ምናልባት በዚህ ይሆናል አደንዛዥ እጹን ከአንድ ቦታ ወደ ሌላ ቦታ የሚያዘዋውረው። አይመስላችሁም? የእናንተን አስተያየት ኮሜንት ላይ መጻፍ አትርሱ። አሁን ወደ ሶስተኛው ጥያቄ እናልፋለን። በአንድ ቀን ጠዋት ቤቲ ጓደኛዋ ሰላምን ለመጠየቅ ቤቷ ስትመጣ ጓደኛዋ ሰላም ሞታ አገኘቻት። ወዲያውኑ ለፖሊስ ደውላ ፖሊሶቹ በቦታው ደረሱና በአካባቢው ያሉ ሰዎችን የተለያዩ ጥያቄዎችን መጠየቅ ጀመሩ። አንደኛው ጎረቤት ማታ ወደ ሰላም ቤት አንድ ሰው ሲገባ በርቀት ማየቱን ገልጾ ምናልባትም እሱ ገድሏት ሊሆን ይችላል አለ። ሰውየው በሰጠው መረጃ መሰረት 3 ተጠርጣሪዎች ተያዙ። ከነዚህ 3 ተጠርጣሪዎች ውስጥ ሰላምን ማን እንደገደለ ደላት መርማሪው በቀላሉ ነበር ማወቅ የቻለው። እንዴት? በሰላም አንገት ላይ የተገኘው የእጅ ምልክት ላይ ያነጣት ሰው የማርያም ጣት ወይንም ትንሿ ጣቱ የለችም። ስለዚህ ሰላምን አንቆ የገደላት ሰውዬ ይሄ ሰውዬ መሆኑን ፖሊስ በቀላሉ ነው መለየት የቻለው። ውድ የብሩ እይታ ተመልካቾቻችን፣ ስንት ወንጀሎችን መረመራችሁ? የትኛው ምርመራ ነበረ ከባድና ውስብስብ የነበረው? መልሳችሁን ከታች ኮሜንት ላይ ጻፉልን። ቪዲዮን ላይክ በማድረግና ለጓደኞቻችሁ በማጋራት አብራችሁ ዘና በሉበት። በዚህ ቪዲዮ ላይ 300 ላይክ ካገኘን ደግሞ ሌላ ተጨማሪ የወንጀል ምርመራ ቪዲዮችን ይዘንላችሁ እንቀርባለን። ብሩ እይታችንን ሰብስክራይብ ያላደረጋችሁ ደግሞ ቻናላችንን ሰብስክራይብ በማድረግ ብሩ እይታችንን ተቀላቀሉ። በስክሪኑ ቀኝ ካሉት 2 ቪዲዮዎች አንዱን ክሊክ በማድረግ ተጨማሪ እንቆቅልሾችን ይመልሱ። ስለተከታተላችሁ እናመሰግናለን።